بسم الله ليتنا تشوف والنموتش يدوش الحمد لله رب العالمين وقتام نهاري زاري نيويورك سيتي كاليك فيو بارك وستنا وهنن البروغرام واشنطن دي سي فيرجينيا وست بتكاهدو يا فرست هجرة كونفنشن سلاسان يامت سيليبريشن لاي يا كلام كتير البروغرام أتر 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 لا تركي إن شاء الله عند الساعة كم نعمل إزاي وراها تشون داري نجمو بسوس بارات ليك عوج ورا رجعي حسابو تشون إن تقدر سان إن شاء الله تكاد تبيني الله شو الله فكر السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم يا بروغرامر اس كروسينج باوندريز وين دمبرن مشاغر يميل نمبر يهنن رئيس يمرد كوبات واننيا مكنيات يسوليج بتفترو بتفترو يغارا بميا درغوت السيتوش يسبسبا يغارا يميا درغون نگروش بودن اندم فتر يادرغونا اننيا يغارا ميا درغون نگروش حيمانو تاوي ليهونو يشلالو ሃይማኖታችን አንድ በመሆኑ ቡድን ለምፈጥር እንችላለን ለነሰባሰብ እንችላለን የዘር አንድነታችን ሊሰባስበን ይችል ይሆናል የሙያ አንድነታችን ማህበራት እንድናቋቁም ቡድን እንድናቋቁም ሊያደርገን ይችላል የተለያዩ እኛን አንድ የሚያደርጉ የጋራ ጉዳዮቻችን የጋራ ግቦቻችን የጋራ የሚያደርጉን የጋራ የሆኑ ነገሮች ሊያሰባስቡን ቡድን እንድንፈጥር ሊያደርጉን ይችላል ያ ቡድን መፈጠር መሰባሰብ በጋራ መሆን ተፈጥሯዊ ነገር ነው የሰው ልጅ በተፈጥሮ አንድ አይነት የሆነ ተቀራራቢ የሆነ እሴት ካለው ሰው ጋር አብሮ ይኖራል ይዋሃዳል አብሮ የሚቀርጻቸው ግቦች ይኖሩታል ትልቁ ቁም ነገር ግን ይሄንን ቡድናችንን አልፈን ሌሎች ቡድኖች ጋር ሌሎች ግለሰቦች የተሰባሰቡባቸው ስብስቦች ጋር የሚኖረን መስተጋብር ምንድነው የሚለው ነገር እጅግ በጣም ወሳኝ ነው ስለ አንድነት ስናወራም ይሄንን ኮንሴፕት ከመረዳት ጋር ይያያዛል አንድነት ኢምፖርታንት መሆኑ አስፈላጊ መሆኑን ማናችንም እናውቃለን ማንም ሰው የሚከራከርበት ጉዳይ አይደለም ከዓለም ጫፍ እስከ ጫፍ ድረስ ያሉ ሰዎችን ብናናገር አንድነት አያስፈልግም መበታተን ነው ጥሩ ሊሉን የሚችሉ ሰዎች አሉ ነገር ግን አንድነት አስፈላጊ መሆኑ ሁሉም ሰው የሚስማማበት ሆኖ ያለ አንድነትን ወደ ምድር ማውረድ ግን እጅግ ፈታኝ ነው ምንድን ነው ጥሩ ነገር የሚለውን ብዙዎቻችን ብዙ ነገሮችን እናቃለን ምንድን ነው የሚለው ግን እንዴት የሚለውን ጥያቄ መመለስ ግን እጅግ በጣም ፈታኝ እንዴት ነው አንድነቱን እናመጣው የዚህ ፕሮግራም ዋነኛ ዓላማም ያ ነበር ባውንደሪያችንን ያከለልነውን ክልል በቡድናችን ውስጥ ያሉ ሰዎችን ብቻ ይዘን የሰራነውን ግንብ እንዴት እንሻገር የዘር ግንብን እንዴት እንሻገር የሃይማኖት ግንብን እንዴት እንሻገር የጊዜ ዳይመንሽን አለ የጊዜ መነጽር እንለው እንችላለን ሁለተኛው ደግሞ የሪሌሽን የግንኙነት ጉዳይ አለ እነዚህን እንዴት ነው የምናየው የሚለውን በቀጣይ ፕሮግራም አጫውታችኋለሁ ኢንሻአላህ ሰላም አለይኩም ወራህመቱላህ